ሰላም ጤና ይስጥልኝ። የአርቲቪ ነው ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። በኦሮሚያ ክልል ለተፈጠረው ተቃውሞና ረብሻ በምክንያትነት የተጠረጠሩና ባለፈው ሳምንት መጨረሻ በቁጥጥር ስር የዋሉ በርካታ ሰዎች በተለያዩ ፍርድ ቤቶች ችሎት ቀረቡ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ስራ አስፈጻሚዎችና የወጣት ሊግ አመራሮችን ጨምሮ በተፈጠረው ድርጊት ተጠርጥረው በፌዴራል ወንጀል ምርመራ ማዕከላዊ የታሰሩት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት ቀርበው ተጨማሪ የምርመራ ጊዜ ተጠይቆባቸዋል። የኦፌኮ ተቀዳሚ ሊቀመንበር አቶ በቀለ ገርባን ጨምሮ ሰባት አመራሮችና በተለያዩ ዞኖች፣ ወረዳዎችና ቀበሌዎች የሚገኙ ከ500 በላይ አባላቱ እንደታሰሩበት ኦፌኮ አስታውቋል። የፌዴራል ፖሊስ መርማሪ ቡድን በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት እስረኞቹን ሲያቀርብ እንዳስረዳው ግለሰቦቹ በኦሮሚያ ለተፈጠሩ ረብሻዎችና በዚሁ ሳቢያ ለጠፋው የሰው ሕይወትና ለወደመው ንብረት ምክንያቶች ናቸው በማለት ተጨማሪ የምርመራ ጊዜ ጠይቆባቸዋል። ተጠርጣሪዎቹ በበኩላቸው መርማሪ ቡድኑ ያለምንም ምክንያት ስማቸውን እያጠፋ መሆኑን ህዝቡ ያነሳው ጥያቄ ስላልተመለሰለት በራሱ ጊዜ ብሶት ፈንቅሎት የወሰደው እርምጃ እንጂ እነሱ ምንም ያደረጉት ነገር እንደሌለ በመግለጽ ከእስር እንዲፈቱ ወይም ዋስትና ተጠብቆላቸው እንዲለቀቁ መጠየቃቸውን የታምሩ ጽጌ ዘግቧል። የቀድሞ የሰማያዊ ፓርቲ ህዝብ ግንኙነት ኃላፊ አቶ ዮናታን ተስፋዬ ታህሳስ 18 ቀን 2008 ዓ.ም መታሰራቸው ታወቀ። አንድ ስማቸው እንዳይገለጽ የጠየቁ የቅርብ ጓደኛቸው እንደተናገሩት አቶ ዮናታን ታህሳስ 18 ቀን 2008 በመደበኛ የማስተማር ስራቸው የጧቱን ክፍለ ጊዜ እንደጨረሱ ለእረፍት ወጣ ባሉበት ሳይመለሱ ቀርተዋል። አቶ ዮናታን ታህሳስ 19 ቀን 2008 በፖሊሶች ታጅበው ወደ መኖሪያ ቤታቸው ሄደው እንደነበርና ቤታቸው መፈተሹ ታውቋል። አቶ ዮናታን አሁን የሚገኙት በፌዴራል ፖሊስ ወንጀል ምርመራ ማዕከላዊ ቢሆንም በምን ምክንያት እንደታሰሩ አለመታወቁን ታምሩ ጽጌ ዘግቧል። ቀደም ሲል አቶ ዮናታን ምክንያታቸውን ሳይገልጹ ከሰማያዊ ፓርቲ መልቀቃቸውንና የትኛውን ፖለቲካ ፓርቲ አባል አለመሆናቸውን በፌስቡክ አድራሻቸው ማስታወቃቸው ይታወቃል። በኢትዮጵያ ታላቁ የህዳሴ ግድብ ላይ የተጽዕኖ ጥናቶችን ለማካሄድ የተመረጡ ኩባንያዎችን አለመግባባት በፖለቲካዊ መንገድ ለመፍታት የተጠራው የሚኒስተሮች ስብሰባ አርቴሊያ የተባለ የፈረንሳይ ኩባንያን በመተካት በስምምነት ተጠናቀቀ። የኢትዮጵያ የግብጽና የሱዳን የጋራ ቴክኒክ ኮሚቴ የመረጣቸው ቢአርኤል ኢንጂነርስ የተባለው የፈረንሳይ ኩባንያና ዴልታ ሬዝ የተባለው የኔዘርላንድ ኩባንያ ነበሩ። ቢአርኤል ህጋዊ የጥናቱ ተወያይ ሆኑ የጥናቱን 30% ስራ ለዴልታ ሬዝ እንዲሰጥ፣ ነገር ግን የዴልታ ሬዝ የጥናት ውጤት ላይ ውሳኔ የሚሰጠው ዋና የኮንትራቱ ባለቤት ቢአርኤል ኢንጂነርስ እንዲሆን ከዚህ ቀደም ስምምነት ላይ ተደርሶ ነበር። ዝርዝር መሪ እቅዱ በቢአርኤል በኩል በቀረበበት ወቅት ግን የኔዘርላንዱ ኩባንያ ዴልታ ሬዝ በመቃወም ራሱን ከጥናቱ ማግለሉ ይታወሳል። ችግሩን ለመፍታትም የሶስቱ አገሮች የውሃ ጉዳዮችና የውጭ ጉዳዮች ሚኒስተሮች በሁለተኛ ዙር ስብሰባ ለሁለት ቀናት በሱዳን ካርቱም ውይይት አድርገው ታህሳስ 19 ቀን 2008 ከስምምነት ደርሰዋል። በዚሁ መሰረት ራሱን ባገለለውና ዴልታ ሬዝ የተባለው የኔዘርላንድ ኩባንያ ምትክ አርቴሊያ የተባለ ዋና መስሪያ ቤቱን በፈረንሳይ ያደረገ ኩባንያ እንዲተካው በስምምነት መወሰናቸውን ከውጭ ጉዳይ ሚኒስቴር የተገኙ መረጃዎች አመልክተዋል። ዘገባው የሪፖርተራችን የዮሐንስ አንበርብር ነው። የአገሪቱ ባንኮች በሙሉ በወጥነት የሚጠቀሙበት አዲስ ቼክ ከአርብ ታህሳስ 22 ቀን 2008 ጀምሮ አገልግሎት ላይ እንደሚውል ምንጮች አመለከቱ። ብሔራዊ ባንክን ጨምሮ ሁሉም ባንኮች አዲሱን ቼክ በጋራ አስመጥተው ለአገልግሎት ዝግጁ ማድረጋቸውን ከባንኮች የተገኘው መረጃ ያስረዳል። በመረጃው መሰረት ሁሉም ባንኮች ቼኩን ለማተም ጨረታውን ካሸነፈ ከአንድ የህንድ ኩባንያ በጋራ ተስማምተዋል። ስራ ላይ ይውላል የተባለው ይህ ቼክ አንድ አይነት ዲዛይንና ቅርጽ ያለው ሆኖ አገልግሎት ላይ ያሉትንና ባንኮች በራሳቸው ዲዛይንና ይዘት አሳትመው ሲጠቀሙባቸው የነበሩትን ይተካል ተብሏል። የአንዱ ባንክ ቼክ ከሌላኛው የሚለየው የባንኮቹን አርማ፣ የኮርፖሬት ቀለምና የሚስጥር ቁጥር ከመያዙ በስተቀር የሁሉም ባንኮች ቼክ ተመሳሳይ መሆኑ እንደተገለጸ ዳይታዬ ዘግቧል። የግል ባንኮችና የኢንሹራንስ ኩባንያዎች በ2007 የበጀት ዓመት ካገኙት ትርፍ ለባለ አክሲዮኖቻቸው መክፈል የሚገባቸውን የትርፍ ክፍፍል እንዳዘገዩባቸው ባለ አክሲዮኖች ገለጹ። በበጀት ዓመቱ ያገኙትን ዓመታዊ ትርፍ ያወጁና በበጀት ዓመቱ ከተገኘው ትርፍ ባለ አክሲዮኖች ምን ያህል እንደሚደርሳቸው ያሳወቁ ቢሆንም የትርፍ ድርሻቸው እንደ ከዚህ ቀደም ሳይከፈላቸው መዘግየቱን ይናገራሉ።
ከዚህ ቀደም በነበረው አሰራር የየኩባንያዎቹ ጠቅላላ ጉባኤ ከተካሄደ በኋላ ወዲያውኑ የትርፍ ድርሻቸውን ይወስዱ እንደነበር ሪፖርተር ያነጋገራቸው ባለክሲዮኖች ይገልጻሉ። ዘንድሮ ግን የትርፍ ክፍፍሉን ሳያገኙ ከአንድ ወር በላይ ማሳለፋቸውን አስረድተዋል። ከባንክና ከኢንሹራንስ ኩባንያዎች የተገኘው መረጃ እንደሚጠቁመው ግን የትርፍ ክፍፍሉ ሊዘገይ የቻለው በኢትዮጵያ ብሔራዊ ባንክ አዲስ መመሪያ ምክንያት ነው። በአዲሱ የብሔራዊ ባንክ መመሪያ መሰረት የትርፍ ክፍፍል የሚፈጸመው የጠቅላላ ጉባኤ ቃለ ጉባኤ በሰነዶችና ምዝገባና ማረጋገጫ ጽፈት ቤትና በብሔራዊ ባንክ ከተረጋገጠ በኋላ ነው መባሉን ዳይታየ ይዘግባል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎችን በድረገጻችን ላይ ማግኘት ይችላሉ። ጤና ይስጥልኝ።